ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቼ፣ በእያላችሁበት ሰላም ጤና ፍቅር ተመኝቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ በማድረግ በየጊዜው አዳዲስ ወቅታዊና እጅግ አንገብጋቢ የሆኑ የሀገር ቤት ጉዳዮችን ወደዚህ ቻናል ስለምለቅ ምንም ነገር የሚያመልጣችሁ አይኖርም ማለት ነው። ስለዚህ ይህን ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ እየጋበዝኩኝ አሁን ወደ ያስኩት መረጃ እሄዳለሁኝ። አብራችሁኝ ትሆኑ ዘንድ በአክብሮት ጠይቃለሁኝ። ወደ መጀመሪያው መረጃ ሲሄድ እንግዲህ ሰሞኑን በኢትዮጵያ በተለይ በደቡብ ኢትዮጵያ በሐዋሳና በሲዳማ አካባቢ በተከሰቱ ግጭቶች የሰው ሕይወት ጠፍቷል፣ ንብረትም ወድሟል፣ ሰዎች ተፈናቅለው ሕይወታቸው ተመሰቃቅሏል። ከዚህ ጋር በተያያዘ የሲዳማ ዞን ፖሊስ ያወጣው አዲስ መረጃ አለ። ይህ መረጃ ትናንት ነው የወጣው። እንግዲህ ይህንን መረጃ ወደ እናንተ አደርስላችኋለሁ። በጣም ያሳዝናል። በጣም ነው የሚያስከፈው። የሰው ህይወት በቀላሉ ጠፍቷል። ሰዎች በወጡበት ቀርተዋል። እንግዲህ ይህንን በተመለከተ የሞቱት ሰዎች ቁጥር ታውቋል። ይህንን ቁጥር አሰባስቦ የሲዳማ ፖሊስ አዲስ መረጃውን ወይም አውጥቷል። እንግዲህ ይህንን መረጃውን በተመለከተ ነው ወደ እናንተ ማደርስላችሁ። ሰሞኑን በሲዳማ ዞን በተለያዩ ወረዳዎችና ከተሞች በተከሰተው ግጭት ሐኪም ቤት ሳይደርሱ በየአካባቢው የተቀበሩትን ሳይጨምር 53 ሰዎች ሲሞቱ ሌሎች 54 ሰዎች ደግሞ መጎዳታቸውን የዞኑ ፖሊስ መምሪያ አረጋግጧል። በወቅቱ በተከሰተው ግጭት ጋር በተያያዘ ማለት ነው። እስካሁን 935 ተጠርጣሪዎችን በቁጥጥር ስር መዋሉን የሲዳማ ፖሊስ መምሪያ አስታውቋል። የመምሪያው ዋና አዛዥ ምክትል ኮማንደር ዳኛቸው ደምሴ ትናንት በተለይ ለጀርመን ሬዲዮ እንደገለጹት የግጭቱ መነሻ ሐምሌ 11 ቀን 2011 ዓ.ም በሐዋሳ ከተማ የሲዳማ ብሔር በክልል የመደራጀት ጥያቄን እናውጃለን የሚሉ ወጣቶች ከጸጥታ አካላት ጋር መጋጨታቸው ነው። በመቀጠልም ግጭቱ ሲዳማ ዞን ውስጥ ወደሚገኙ ሁላ፣ ይርጋለም፣ ማልጋ፣ ሞሮቾና አለታ ወንዶ ወረዳና ከተሞች መዛመቱን ተናግረዋል። በተጠቀሱት ከተሞችና ወረዳዎች ከሞቱትና ከቆሰሉት ወገኖች በተጨማሪ የዱቄት ፋብሪካዎችና የመዝናኛ ሎጆችን ጨምሮ በሚሊየን ብሮች የሚገመት ንብረት በቡድን ሲንቀሳቀሱ በነበሩ ወጣቶች መውደሙን እንዲሁም መቃጠሉን ዘርዝረው ጠቅሰዋል። በወጣቶች የተፈጸመው ድርጊት ከሲዳማ ባህልና ወግ ያፈነገጠ ብቻ ሳይሆን ከጥያቄው ጋር አይገናኝም ያሉት ምክትል ኮማንደሩ በአሁኑ ወቅትም ድርጊቱ በሲዳማ ማህበረሰብና በየወረዳው በሚገኙ የሀገር ሽማግሌዎች እየተወገዘ እንደሚገኝ ምክትል ኮማንደሩ አክለው ገልጸዋል። ውድ ቤተሰቦቼ እንግዲህ ሐኪም ቤት ሳይደርሱ በየአካባቢው የተቀበሩት ሳይጨምር 53 ሰዎች መሞታቸው ነው እንግዲህ የፖሊስ መምሪያው የሚያሳውቀው። በጣም ነው የሚያሳዝነው። በጣም ነው የሚያስቆጨው። ሰዎች በእንደዚህ አይነት መልኩ ክቡር ህይወታቸውን ማጣታቸው በጣም በጣም ያሳዝናል። እንግዲህ የእልቂትና የግጭት መጨረሻው ይህ መሆኑን ሁላችንም ልንማር ይገባል። ሌላ አንድ በጣም አሳዛኝ መረጃ አለ። ወደዛ መረጃ ሄዳለሁኝ። በጣም ያሳዝናል። እንግዲህ ባለፈው ከኢትዮጵያውያን ስደት ጋር በተያያዘ የሆነ መረጃ አቅርቤ ነበረ። ዛሬ ደግሞ አዲስ መረጃ IOMF ወይም ደግሞ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ድርጅት ነው እንግዲህ ይህ መረጃ ያወጣው። ይህ መረጃ በጣም ነው የሚያሳዝነው። ኢትዮጵያውያንን ይመለከታል። በጣም ያሳዝናል። ስደቱ አሁንም ቀጥሏል። ግን በስደቱ መሀል ብዙ ስቃይ፣ ሰቀቀን ይደርሳል። ኢትዮጵያውያንም እንግዲህ ከዚህ ስቃይ አልማር ብለው ስደቱን ቀጥለውታል። የዓለም መገናኛ ብዙሀንንም እንግዲህ ይህንን መረጃ በየጊዜው እያወጡት ይገኛሉ። እንግዲህ IOMF ትናንት ነው በትዊተር ገጹ ይህንን መረጃ ያወጣው። በጣም ነው የሚያሳዝነው። እስኪ እንደሚከተለው መረጃውን ላቅርብላችሁ። ለአንድ ሳምንት ያህል ባህር ላይ ያለ ውሃና ምግብ ለመቆየት የተገደዱ ቢያንስ 15 ኢትዮጵያውያን እንደሞቱ የተባበሩት መንግስታት የስደተኞች ጉዳይ ድርጅት IOMF አስታውቋል። ከጅቡቲ ወደ የመን በጀልባ በመጓዝ ላይ ነበሩ ከተባሉት ከነዚህ ኢትዮጵያውያን አንዳንዶቹ በረሃብና በውሃ ጥም፣ የተቀሩት ደግሞ ሰጥመው ህይወታቸው ማለፉን ከአደጋው የተረፉት እንደተናገሩ IOMF ትናንት በትዊተር ገጹ ገልጿል።
የመን መድረስ ከቻሉት የተወሰኑትም የህክምና እርዳታ ከማግኘታቸው በፊት ህይወታቸው ማለፉን መስሪያ ቤቱ አስታውቋል። IOMF እንደሚለው ስደተኞቹ አደጋው የደረሰባቸው ጀልባቸው መንገድ ላይ ከተሰበረ በኋላ ነው ብሏል። 90 ኢትዮጵያውያንን አሳፍሮ ከጅቡቲ የተነሳው ጀልባም ከትናንት በስቲያ በየመን ደቡባዊቷ የወደብ ከተማ ኤደን መድረሱን ተናግሯል። ሆኖም ጀልባው እንዴት ኤደን ሊደርስ እንደቻለ ዝርዝሩን አላሳወቀም ተብሏል። ከአደጋው ከተረፉ አብዛኞቹ የት እንዳሉ ማይታወቅም ተብሏል። እንደ IOMF በኤደንና በአጎራባች በሃላጅ በሚገኙ ሁለት የስደተኞች ማጎሪያ ማዕከላት የሚገኙ አብዛኞቹ ኢትዮጵያውያን የሆኑ ሲሆን ከ3000 በላይ ስደተኞች ሰብአዊነት በጎደለው አያያዝ እየተሰቃዩ ነው ተብሏል። ስደተኞቹ እንዲለቀቁ ድርጅቱ ባለፈው ግንቦት ጥሪ ማስተላለፉም ይታወሳል እንደተባለ በዚሁ መረጃ አብሮ ተጠቅሷል። የመን ከአራት ዓመታት በላይ ጦርነት የሚካሄድባት ሀገር ብትሆንም በሺዎች የሚቆጠሩ የአፍሪካ ቀንድ ሀገራት ዜጎች የሚሰደዱባት ሀገር ናት ተብሏል። ምኞታቸውም ከየመን ወደ ሀብታሞቹ የባህረ ሰላጤ የአረብ ሀገራት መሻገር እንደሆነም በዚሁ ዘገባ አብሮ ተገልጿል። እንግዲህ ውድ ተከታታዮቼ ይህ በጣም አሳዛኝ ነው። በተደጋጋሚ እኔም እንደዚሁ ዘገባ ሰራለሁኝ፣ በተለያዩ ሚዲያዎችም ዘገባ ይሰራል። በስደት ዙሪያ ሰዎች በተለይ ኢትዮጵያውያን ማለት ነው ከብዙ እልቂት እንዳለ እያወቁ እየሰሙ ይህን ነገር ማድረጋቸው በጣም ያሳዝናል። ሰው በሀገሩ ላይ ሰርቶ መለወጥ እየቻለ በሰው ሀገር ሂዶ ለምን እንደሚሞት በጣም የሚያሳዝን ነው፣ ልብ የሚነካ ነው። እንግዲህ ውድ ኢትዮጵያውያን በሙሉ ይህን የምትሰሙ እንደዚህ አይነት ድርጊት ቢቀርብንና በሀገራችን ሰርተን በሀገራችንና አፈር በዚሁ ብንቀር ይሻላል የሚል እንዲሁም ምክሬንን የማካፍላለሁ። እንግዲህ የተከበራችሁ ውድ ተከታታዮቼ በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን እያልኩኝ ለአሁን ያሉኝም መረጃዎች በዚሁ ጨርሳለሁኝ። በሌላ መረጃ ተመልሼ እመጣለሁኝ። አሁንም በድጋሜ ለዚህ ቻናል ናችሁ ቻናሉን ሰብስክራይብ መረጃዎች እንድታገኙ እየጋበዝኩኝ ለአሁን ሰላም እላለሁኝ። በሰላም ያገናኘን። ቻው።